ዛሬው የአርብ ቀን ዲስኩራችን የሰብአዊ እሴቶች ሁጁራት ምዕራፍ የተሰኘ ይሆናል። በተከበረው መጽሐፉ እነኒ ሀዳኒ ረቢ ኢላ ሲራት ሙስተቂም ዲነን ቅየመን ሚለተ ኢብራሂም ሐኒፋ ወማ ካነ ሚነ ልሙሽሪኪን በአለው ለዓለማቱ ጌታ ለአላህ ይገባው። ትርጉሙም እኔ ጌታዬ ወደ ቀጥተኛው መንገድ ትክክለኛውን ሃይማኖት ወደ እውነታ ዘንባይ ሲሆን የአብርሃም መንገድ ይመራኝ እርሱም ከአጋሪዎች አልነበረም በል ማለት ነው። እኛ ከሆነው ለሱም አጋር ከሌለው ከታላቁ አላህ በስተቀር በእውነት የሚያመልኩት ፈጣሪ እንደሌለ እመሰክራለሁ። እንዲሁም በላቀው ሀዲሳቸው ልኩ የተላኩት የመልካም ምግባርን ለማሟላት ነው ያሉት ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ መልእክተኛ እና ባሪያ በመሆናቸው መሰክራለ። ጌታዬ በእርሳቸው በቤተሰቦቻቸው ባልደረቦቻቸው እንዲሁም እስከ ዕለተ ቂያማ ድረስ በቀጥተኛ መንገድ በተከተሏቸው ባሪያዎችም ሰላም እዝነትህና በረከትህ ይውረድ። ከዚህም በመቀጠል ቅዱስ ቁርአን የመልካም ምግባርን የላቁ እሴቶች መሰረት የሆኑ በርካታ አንቀጾችን አካቷል። ይልቁንም እንደ ውጅራት እያሉ የሰለጠነ ማህበረሰብ ለማዋቀር ሙሉ መርህ ያካተቱ ምዕራፎችን እንደዚሁ አቅፏል። የውጅራት ምዕራፍ ስለ ማንኛውም ነገር ማጣራትና ማረጋገጥ እንዳለብን የሚያስተምሩና የመሳሰሉ በርካታ ጠቃሚ ሰብአዊ እሴቶችን አቅፋለች። ምዕራፏ ጉዳዩ ሰዎች ሁኔታንና አቋምን የሚመለከት ከሆነ ደግሞ በተለየ መልኩ እንድናጣራ የምትነግረን መሆኑን ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍቶ እናገኛለን። እናንተ እያመናችሁ ሆይ ነገርን ወሬ ያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱ ስራችሁትም ነገር ላይ እንዳትጸጸቱ ወይም ተጸጻቾች እንዳትሆኑ አረጋግጡ ማለት ነው። የእስልምና እምነት ሁሉም ነገር በእርግጠኝነት እንዲዋቀር ያዘናል። እነሆ እርሳቸው ኡሁ ሰላም ይውረድና ሰይድና ስለይማን አንድ ማሚት የተሰኘው ወፍ አላህን ትተው በፀሐይ የሚያመልኩ ሰዎች እንዳሉና ይህም የሚያወራው ተግባር እጅግ እርግጠኛ መሆኑን ቢነግራቸው ቃሉን እንዲሁ በደፈናው አልተቀበሉትም። ይልቁንም የማጣራትና የማረጋገጥ ሂደታቸው መቀጠላቸውን በልሳናቸው ቁርአንን እንደዚህ ማለቱ ትርጉሙ በሚከተለው እናገኛለን። ሱሌማንም አለ እውነት የተናገርክ ወይም በውሸታሞች እንዲሆን ወደፊት እናያለን። ነቢያችን አለይሂ ሰላቱ ወሰላም ደግሞ አንድ ሰው ወንጀል ለመስራቱ የሰማውን ሁሉ ማውራቱ በቂ ነው ብለዋል። ይህንን ሀዲስ ሲያብራሩ ኢማሙን ነው እንዲህ ይላሉ፣ እነኛውም ሰው በተለምዶ እውነትንም ሐሰትንም ያዳምጣል። ሰማውን ሁሉ በሚያወራበት ወቅት ደግሞ ያልሆነ ነገር በማውራቱ ወንጀል ፈጻሚ ይሆናል ማለት ነው። ከዕለታት አንድ ቀን የሆነ ሰውዬ ወደ ዑመር አብዱልአዚዝ መጣና ስለ አንድ ሌላ ሰው ነገራቸው። እሳቸውም ብትፈልግ ጉዳይንን እመለከታለሁ፣ እውነተኛ ከሆንክ ጃኩም ፋሲቁን ነበም ፈተበየኑ የምትለው አንቀጽ ያካካተተቻቸው ሰዎች ትሆናለህ። ትርጉሟም ነገረኛ ወሬ ቢያመጣላችሁ አረጋግጡ ማለት ነው። እውነተኛ ከሆንክ ደግሞ አማዝኝ መሻ እንግነሚም ካለችው አንቀጽ ትካተታለህ። ይህም ትርጉም ደግሞ ሰውን አነዋሪና በማሳረቅ ያዦች ማለት ነው። ከፈለክ ደግሞ ይቅርታ እናደርግልሃለን አሉት። እሱም መምናና አዛዦቹ ይቅርታ አድርጉልኝ፣ እዚህ አይነት ነገር ለመፈጸም ከዚህ በኋላ እንቀሳቀስም አለ። ይህም የሚያመለክተው እንግዲህ አንድን ወሬ በሚመጣበት ወይም በምናገኝበት ወቅት ከማሰራጨታችን በፊት እጅግ በጣም በጥንቃቄ ማጣራት ይኖርብናል ማለት ነው። ወራፋ ካቀፈቻቸው መልካም እሴቶች ሌላው ደግሞ ከሐሜት መራቅ ነው። ይህንን ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍቶት እናገኛለን። ከፊላችሁም ከፊላችን አይማ እንደኛችሁ የወንድሙን ስጋ የመተውን ሊበላው አይወዳልን? መብላቱን ጠላችሁ ሐሜትንም ጥሩ፣ አላህንም ፍሩ፣ ለጸጸትም ተቀባይ አዛኝ ነውና።
ከርሳቸውም አላህደድና አቡ ሁረይራ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሐሜት ማለት ምን እንደሆነ ልንገራችሁ። ሰዎችም የአላህ መልእክተኛ ወይ ይሁን ይንገሩን አሉ። ያንን ጊዜ ወንድምን በሚጠላው ነገር ማንሳት ነው አሉ። ሰዎችም አንዱ በመነሳት ያ የምለው ነገር በወንድሜ ቢኖርበት ሲል ጠየቀ። እሳቸውም የምትለው ነገር ካለበት በእርግጥ አመሃው፣ እሱ ያ የምትለው ነገር ከሌለበት ደግሞ በእብለት ከሰደብከው ማለት ነው አሉ። ሰዎች ወገኖቻቸውን ለማማት የሚያደርሳቸው ራሳቸውን ወንጀል ዘንግተው ሌሎችን ወንጀል መከታተል ስራቸው አድርገው በመያዛቸው ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ከእናንተ አንዳችሁ በወንድሙ አይን ላይ ያለውን ጉድፍ በግልጽ ይመለከታል፣ ነገር ግን በራሱ አይን ላይ ያለውን ቀንዘል ይዘነጋል። ይልቁንም የሰው ልጅ ስለ ወንድሙ ክብር መከላከል ግዴታ አለበት። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ስለ ወንድሙ ክብር የተከላከለ ታላቁ አላህ አዘ ወጀል በትንሣኤ ቀን አካሉን ከገሃነም ይከለክልለታል። ምራፏ ካቀፈቻቸው ሴቶች ሌላው ደግሞ ሰዎችን ከማነወር መራቃችን ነው። አላህ ባላይን ጉዳይ ዋ የምትከተሉ በነቸው አረፍተ ነገር አስሮት እናገኛለን። እሶቻችሁን ማታነጉ ማለት ነው። ቅዱስ ቁርአን በቃልም ይሁን በተግባር ሰዎችን ከማነወር እንድንርቅ ከፍተኛ ደረጃ አስጠንቅቋል። ይህንንም ጉዳይ ጣላ ባላትም ዋ የምትከተሉ በነቸው አንቀጽ ጠቁሞት እናገኛለን። ሐሜተኛና ለዘላፊ ሁሉ ወዮላቸው። እነሱም እነዚያ ሰዎችን የሚያንኳስሱ የሚያነውሩና በሚጠሉት ስም የሚጠሯቸው ናቸው። ይህ ከአረፍተ ነገር እነዚያ ሰዎች ከፍተኛ ጥፋት የሚጠብቃቸው መሆኑን በግልጽ ያሳያል። እርሳቸው አላህ ይውደድና አቡ መስዑድ የተባሉት ባልደረባ እንዲህ ይላሉ፣ ምጽዋት እንድንሰጥ በታዘዝነ ጊዜ የተሰላቸን ነበር የምንሰጠው። በዚያን ጊዜ ሰዎች የተለያየ አቋም ነበራቸው። አቡ አቂል የተባለው ግማሽ ቁና ይዞ መጣ፣ ሌላው ደግሞ ክሱ የበለጠ ይዞ መጣ። ምናፍቃን በዚያን ወቅት ታላቁ አላ ይችን ግማሽ ቁና የዚህን ሰውዬ ምጽዋት አይፈልጋትም፣ ያኛውም ይህን ያህል ገንዘብ እያፈሰሰው እናደረገ እንዲባል ነው በማለት ሁለቱንም ወነጀሏቸው ወይም አነወራቸው። ያን ጊዜ ታላቁ አላህ ትርጉሟ የምትከተል የሆነችውን አንቀጽ አወረደ። እነዚያ ከመምናን በምጽዋት ፈቃደኛ የሆኑትን እነዚያንም ችሎታቸውን ያክል እንጂ የማያገኙትን ሰዎች የሚያነውሩ እነሱም የሚሳለቁ ወይም የሚስቁ አላህ ከእነሱ ይስቅባቸዋል፣ ይቀጣቸዋል። ለእነሱ ማሳማሚ ቅጣት አለባቸው። የሁጁራት ምዕራፍ ካካተተቻቸው መልካም ሴቶች ሌላው ደግሞ በሰዎች ላይ ከመቀለድ መራቅ ያለብን መሆኑ ነው። ትክክለኛ በማንም ሰው አይቀልድ። ምንም ጉዳይ ታላቁ አላህ ትርጉሟ የምትከተለው ሆነችው አንቀጻስፎት እናገኛለን። እናንተ ያመናችሁ ሆይ ወንዶች ከወንዶች አይሳቁ፣ እነሱ የበለጡ ሊሆን ይከጀላልና። ሴቶችም ከሴቶች አይሳለቁ፣ እነሱ ከእነሱ የበለጡ ሊሆን ይችላልና። ሃይማኖታችን በሌሎች ጉዳይ የሚያደርሱን ነገሮች ወይም ጉዳት የሚያደርጉ ነገሮች በሙሉ ከልክሎናል። ነቢያችን አለይሂ ሰላቱ ወሰላም ቀልብን፣ ተግባር እንዲሁም ምልከታ ሰዎችን የሚጎዳ ነገር እንዳንፈጽም አዘዋል። በአንጻሩም በሰዎች ላይ የሚገኙ ነገሮችን ትሩፋት ከሆኑ እያስፋፉ ነበር። ኡሙ ሙሳ የተባለ ባልደረባ እንዲህ ይላሉ፣ አንድ ቀን አልይ ዘንድ ስለ አብደላህ ብን መስዑድ ተነሳ። ያን ጊዜ ትሩፋታቸውን ዘረዘሩና እንዲህም አሉ፣ ከዕለታት አንድ ቀን ባልደረቦቻቸው ቴምር ለማውረድ ከዛፍ ወጡ። ባልደረቦቻቸው እግራቸውን ቅጥነት ባዩ ጊዜ ሳቁ። ያን ጊዜ ነቢያችን አለይሂ ሰላቱ ወሰላም ምን ያስቃቸዋል? እሱ ሚዛን በትንሣኤ ቀን ከኡሁድ ተራራ የበለጠ ይሆናል አሉ። ይህንን ቃሌን ተናገርኩ እኔና ለእናንተም ከአላህ ዘንድ ምሕረትን እለምናለሁ። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነት ሰላምና በረከት በነቢያችን መሐመድ አለይሂ ሰላቱ ወሰላም በባልደረቦቻቸውና በቤተሰቦቻቸውን ይውረድ። ሙስሊም ወንድሞች ሆይ
የአውጅራት ምዕራፍ ካቀፈቻቸው ሴት እጅጉን ታላቁ ደግሞ ወንድማማችነትና ከሰዎች መካከል ማስታረቅ የሚለው መርህ አጉልታ ማሳይቷ ነው። ይህንን ጉዳይ ከአንቀጿ ትርጉሙ የሚከተለው ሁየሆኑ ተካቶ እናገኛለን። ምዕመናኖች ወንድሞቻችሁ ወንድማማቾች ናቸው፣ በሁለቱ ወንድሞቻችሁ መካከል አስታርቁ፣ ይታዘንላችሁ ዘንድ አላህን ፍሩ። የዚህ አይነቱ የማስታረቅ እሴት የጠነከረ ይሁን በመቻቻል የታነጸ ማህበረሰብ ለማዋቀር ታላቅ ሚና አለው። እሱም ማንኛውም ጭቅጭቅና አለመግባባትን ለማዳን ፍቱን መድኃኒት ነው። በቤተሰብ ማዕቀፍ ዙሪያ ከባልና ከሚስት መካከል አለመግባባት ሲፈጠርና እዛቸው መካከል የሚፈታ ደረጃ ወይም የማይፈታ ደረጃ ከደረሰ ማስታረቅ ችሎታ ያለ ሰው እንዲላክ ላኩ አላህ ትርጉሟ የምትከተሉ በሆነችው አንቀጽ አስመልክቷል። እናንተ ዋቢዎች የመካከላቸውን ጭቅጭቅ የምታውቁ ከቤተሰቦቹ ሽማግሌ ከቤተሰቦቿም ሽማግሌ ይላኩ። ይስታረቁ የሚታረቁ ከሆነም ታላቁ አላህ እያስማማል። አላህ ግልጹን አዋቂ ፍጹንም አዋቂ ነው እና ማለት ነው። እንዲሁም ይህንን ጉዳይ ትርጉሟ የምትከተለው በሆነችው አንቀጽ አላህ አላህ አረጋግጦ እናገኛለን። ቆይቶችም ምጽዋት ወይም በጎ ስራ ወይም ደግሞ ሰዎች መካከል በማስታረቅ የሚያዙ ሰዎች ውይይት በስተቀር በብዙ ውስጥ ደግ ነገር የለበትም። ይህንንም የተባለውን አላህን ውደታ ለመፍራት የሚሰራ ሰው ታላቅ ምንዳ እንሰጠዋለን። ነቢያችን አለይሂ ሰላቱ ወሰላም ደግሞ የማስታረቅን ታላቅ ምንዳና ሰዎችን የማጣላትን ታላቅ ወይም ከፍተኛ አደጋ እንዲህ በማለት ገልጸዋል። እኔ ከስግደትና ከምጽዋት የበለጠ ታላቅ ደረጃ ልንገራችሁን አሉ። ሰዎችም ያላ መልክተኛ ሆይ ይሁን ይንገሩን አሉ። እሳቸውም ከሰዎች መካከል ማስታረቅ ነው። ሰዎችን ማጣላት ደግሞ መላጨት ነው። ጸጉርን ይላጫል ማለት አይደለም፣ ሃይማኖትን ይላጫል ማለት ነው። እውነተኛ ሙእሚን ማንኛውንም ማስታረቅና የማበጀትን ተግባር የዕለት ተዕለት ስርዓቱ ሊያደርገው ይገባል። በዚህን ወቅት እሱ ባለበት ሁሉ መልካም ነገር ይኖራል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ከሰዎች መካከል ደግ ነገር መክፈቻ የመጥፎ ነገር መዝጊያ የሆነ አለ፣ ከሰዎች መካከል ደግሞ የመጥፎ ነገር መክፈቻ የደግ ነገር መዝጊያ አለ። የደግ ነገር መክፈቻ በእጁ ያደረገለት ሰው ደስተኛ ይሁን፣ የመጥፎ ነገር መክፈቻ በእጁ የሆነበት ሰው ደግሞ ወዮለት። ጌታችን ሆይ ወደ መልካም ምግባር ምራን፣ ያላንተ ወደ መልካም ምግባር የሚመራ የለምና፣ ከመጥፎ ጸባይም እንደዚሁ አስወግደን፣ መጥፎ ጸባይ የሚያስወግድ ሌላ ካላንተ የለምና። አሚን።